ሰላም ጤና ይስጥልኝ እንዴት ናችሁ እንደምሰነበታችሁ እኔ ደህና ነኝ እግዚአብሔር ይመስገን ዛሬ ደግሞ እንደዚህ እንደምታዩት በጣም ቆንጆ የሚያምር የቀይስር ጥብስ እንሰራለን ከኔ ጋር እንደዚህ እንደምታዩት በካሮት እንዲሁም ደግሞ በቤል ፔፐር ቃሪያዎችን ጨምረን ቆንጆ አድርገን አሳምረን እንሰራለን ከጎንም እንደዚህ እንደምታዩት በጣም የሚያምር ቆንጆ የድንችወጥም ሰርቻለሁ ሁለቱንም እንግዲህ አብረን እንሰራለን ማለት ነው አብራችሁ እንድትቆዩ ጋብዛለሁ በቅድሚያ ግን ወደዚህ ቻናል ስትመጡ ዛሬ ገና ወደኔ ቻናል የመጣችሁ ካላችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛለሁ ቤተሰብ ስትሆኑ ቻናሌን ሰብስክራይብ ስታደርጉ የደወል ምልክቷን በመጫን ሰብስክራይብ እንድታደርጉ ጋብዛለሁ የምለቃቸው አዳዲስ ቪዲዮዎች ወደናንተ ቶሎ እንዲደርሱ ይሆናሉ ማለት ነው ከዚህ በፊት ደግሞ አብራችሁኝ ያላችሁትን ተመልካቾቼን ከልብ አመሰግናለሁ ይሄን ቪዲዮ ከወደዳችሁት ላይክ ሼር ኮሜንት ማድረግ እንዳትረሱ አሁን ወደ ስራው እንገባለን እዚህ ጋር የተከተፈ ቀይስር ካሮት ቃሪያዎች እንዲሁም ደግሞ ሽንኩርት አዘጋጅቻለሁ አሁን ወደ ስራው እንገባለን ወደ ስራው ስንገባ በቅድሚያ እንደዚህ እንደምታዩት መጥበሻ ጥጃለሁ ከዛ ከታትፌ ያዘጋጀሁትን ቀይስር መጥበሻዬ ላይ አድርግና እኔ በቅድሚያ አልጠብሰውም ማደርገው ውሃ ጨምሬ ትንሽ የውሃ አርጌ ለ1-5 ደቂቃ ከድኜ አበስለዋለሁ ማለት ነው እንደሱ አድርጌው መለሳለሁ አብራችሁኝ ቆዩ አሁን እንደምታዩት ከ5 ደቂቃ በኋላ ተመልሻለሁ በስሎልኛል ማለት ነው ሌላ መጥበሻ አዘጋጅቼ የተወሰነ ዘይት እናረጋለን ከዛ ካሮታችንን እንጨምርና ትንሽ ጠበስ እናደርጋለን ያው ካሮታችን ጥሬ ስለሆነ እሱን ከጠበስነው በኋላ ትንሽ ቀይስራችን በጣም አልበሰለም ትንሽ ነው ገርገብ ያለው ማለት ነው ከዛ እሱን እንጨምራለን እዚህ ላይ ይሄ ካሮታችን በደንብ ከተቁላላ በኋላ ማለት ነው ትንሽ በሰል ሲልልን ቀይስራችንን እንጨምራለን አብራችሁኝ ቆዩ አሁን እንደምታዩት ካሮታችን የተወሰነ ጠበስ ብሏል ከዛ ሽንኩርታችንን እንጨምራለን እኔ በሽሪምሪ ከትፌን የጨመርኩት እናንተ በምትፈልጉት መልኩ ከትፋችሁ መጨመር ይቻላል ከዛ ይሄ ትንሽ ከተቁላላልኝ በኋላ ቅድም ያዘጋጀነውን ቀይስር እዚህ ላይ እንጨምራለን ማለት ነው ቀይስራችን እንደዚህ አድርገን ስንጨምረው ለመብሰልም እዚህ ጋር ስንጠብሰው ቶሎ በጣም በፍጥነት የሚደርስ የቀይስር ጥብስ ነው የምንሰራው በጣም ቶሎ ነው የሚደርሰው ስለዚህ እንደዚህ አድርገን እንሰራለን ማለት ነው እንደምታዩት ከለሩን በጣም ቆንጆ ነው በጣም ያምራል እዚህ ጋር ከዚህ በኋላ ቃሪያዎቹን የምንጨምረው ቃሪያዎቹን ስጨምር ቤል ፔፐር 3 አይነት ነው የጨመርኩት እነሱን ስጨምር ቪዲዮ አልገባልኝም ለሱ ይቅርታ ጠይቃለሁ ግን እንደዚህ እንደምታዩት እነሱን ጨምሬ የተወሰነ አቁላልቸዋለሁ ወይም ደግሞ ጠብሻዋለሁ ከዛ እዚህ ጋር ስጨምር ያያችሁኝ ደግሞ ፍሬሽ ነጭ ሽንኩርት ገርደፍ ተደርጎ የተከተፈ እሱን ጨምሬያለሁ አሁን ልናወጣው እየበሰለልን ስለሆነ ለዛ ነው ወደ መጨረሻ የጨመርኩት ማለት ነው እናንተ እንግዲህ የምትፈልጉትን አይነት ቅመም መጨመር ትችላላችሁ እኔ እዚህ ጋር ሌላ የምጨምረው የሮዝመሪ ፓውደር ነው ወይም ደግሞ የስጋ መጥበሻ ዱቄቱን ጨምሬያለሁ እዚህ ላይ እንደምታዩት እናንተ እርጥቡ ካላችሁ ብትጨምሩት ያጣፍጣል ቆንጆ ነው ለእንደዚህ ጥብስ ስንሰራ ያው ያጣፍጣ አይደለ ስለዚህ እሱን መጨመር ትችላላችሁ እንግዲህ ዛሬ ሰራነው የቀይስር ጥብስ በዳቦ ከሩዝ ጋር በእንጀራ በፈለግነው ነገር ልንበላው የምንችለው በጣም ቆንጆ የጾም አማራጭ ነው እየሰራን ያለነው እዚህ ጋር እየጨመርኩ ያያችሁኝ ደግሞ ጨው ጨምሬያለሁ ስለዚህ አሁን ለመውጣት እየተዘጋጀ ነው ማለት ነው በጣም ቆንጆ ሆኖ እንደምታዩት ከለሩም ያምራል ስለዚህ በጣም በፍጥነትም ነው የሚደርሰው ለምሳሌ እራት ለፈለጋችሁት ሰዓት መበላት የሚችል በጣም ቆንጆ የቀይስር ጥብስ ነው ሰርታችሁ እንድትሞክሩት ነው የምጋብዛችሁ እንደዚህ እንደምታዩት አሁን እየደርሶልናል ማለት ነው ያው እንግዲህ ዛሬ ገና ወደዚህ ቻናል ከመጣችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛለሁ ከወደዳችሁት ደግሞ ላይክ ማድረግ አትርሱ አሁን እንደዚህ የሰራሁትን ቀይስር እንደምታዩት ወደ ገበታ ላቀርበው እየገለበጥኩት ነው
ግን ከጎን ደግሞ ድንችወጥ እየሰራሁ ነበር። የድንችወጡን አሰራር ሙሉም ሳይሆን ግማሹ ነው ያስገባውላችሁ። ሙሉ የሰራሁት ቪዲዮ አለ። እሱን ሊንክ ከስር አስቀምጥላችኋለሁ ዲስክሪፕሽን ቦክስ ውስጥ። ድንችወጥ ስንሰራ እየፈረሰ ላስቸገራችሁ ሰዎች በጣም ቆንጆ የድንችወጥ አሰራር ነው፣ መፍትሄ ያለው ማለት ነው። እሱን ከጎን ዲስክሪፕሽን ላይ አስቀምጥላችኋለሁ እንድታዩት ጋብዛለሁ ማለት ነው። ለዛሬ ግን ቁሌቱ ተቁላልቶ ያለቀለትና እንደዚህ ድንቹን አጥቤ ስጨምር ነው የቀረስኩት ማለት ነው። ከዛ እንደዚህ ሽንኩርት ከትፌ አቁላልቼ ቲማቲም ጨምሬበታለሁ። ከዛ ነጭ ሽንኩርት ጨምሬያለሁ። እነሱን አድርጌ አቁላልቼ እዚህ ደረጃ የደረሰውን አሁን እናንተ ያያችሁት ያላችሁት ድንቹን አጥቤ ስጨምረው ነው ማለት ነው። እንደዚህ እንደምታዩት በጣም ያምራል። ቆንጆ ድንችወጥ ነው የሰራው ያለሁት። እሱን ሙሉ አሰራሩን የምትፈልጉ ከሆነ እንደነገርኳችሁ ሊንኩን አስቀምጥላችኋለሁ፣ ገብታችሁ እዩት። ለአሁን ግን እንደዚህ እንደምታዩት ቆንጆ ድንችወጥ የሰራሁ ነበረ። ከጎን ለምሳ ከቀይስራችን ጋር የምንመገበው። ለዚህ እሱን ለምን በግማሽም ቢሆን አላስገባላችሁም በሚል ነው ያስገባሁት። እንግዲህ ቪዲዮ ከወደዳችሁት ላይክ ማድረግ እንዳትረሱ። ላይክ አድርጉ። ላይክ ስታደርጉ ሌሎች ጋር እንዲደርስ ይሆናል ማለት ነው። ቪዲዮንም ከወደዳችሁት ለወዳጅ ዘመዶቻችሁ ሼር በማድረግ ተባበሩኝ ማለት ነው። አሁን እንደዚህ እንደምታዩት ድንችወጣችን እየደረሰ ነው። ቆንጆ ሆኖ በስሎልኛል። እዚህ ጋር እየጨመርኩ የምታዩኝ መከለሻ ጨምሬያለሁ። ጨው ጨምርና ከዛ እናወጣለን። ወደ ገበታ አቅርቤው ደግሞ ቀምሼ የሰራነው ምግብ ምን እንደሚል እነግራችኋለሁ። አብራችሁኝ ቆዩ። እዚህ ጋር እንደምታዩት ቆንጆ አድርጌ ወደ ገበታ አቅርቤዋለሁ። ለምሳሌ ያዘጋጀሁት እንደምታዩት በጣም የሚያምረው ብሉኝ የሚል የሚያጓጓ ነው ሲታይ ራሱ። ስለዚህ እንደዚህ እንደምታዩት ድንችወጣችንም ቆንጆ ሆኖ ደርሶልናል። ቀይስራችንም ደርሷል። እነሱን ሁለቱን አንድ ላይ አድርገን እናንተ ከፈለጋችሁ ያላችሁን ከጎን ሌላ መጨመር ትችላላችሁ። እኔ ግን በእንደዚህ አይነት መልኩ አቅርቤው በጣም ጣፍጦን ወደነው ነው የተመገብነው። እናንተም ሰርታችሁ እንድትሞክሩ ጋብዛችኋለሁ። እዩት። እንደዚህ እንግዲህ የሚያጓጓ ምሳ ሰርተን ጨርሰናል። ይህንን ቪዲዮ ከወደዳችሁት እንደተነጋገርነው ላይክ ማድረግ አትርሱ። አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛለሁ። ሰብስክራይብ ስታደርጉ የደወል ምልክቱን የተጫናችሁ ሰብስክራይብ አድርጉ፣ ቤተሰብ ሁኑ። ስለተመለከታችሁኝ ስላያችሁኝ ከልብ አመሰግናለሁ። በቀጣይ አዲስ ቪዲዮ እስከምንገናኝ ለዛሬ የነበረኝን ጨርሻለሁ። ሰላም ሁኑልኝ። አመሰግናለሁ።